ጳጉሜ 4 የዲሞክራሲ ቀን መሆኑን አስመልክቶ የዲሞክራሲ ስርዓት አንዱ መገለጫ በሆነው የሐሳብ ነጻነት ዙሪያ የተለያዩ ባለድርሻ አካላት የተሳተፉበት ውይይት ተካሂዷል። በመድረኩም የተለያዩ ሐሳቦች ተነስተው ውይይት ተደርጎባቸዋል። በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት ዶክተር ሰለሞን ንጉሴ በውይይት መድረኩ መሰረታዊ የሚባሉ የዲሞክራሲ እሴቶችና መርሆችን በተመለከተ ሐሳብ አንስተዋል። ስልጣንን በመርጫና በሕዝብ ፍላጎት ማረጋገጥ የሚለውን ነው የምናየው። በዚህ ውስጥ የሚንደሳው ለስልጣን የሚወዳደሩ አስተሳሰቦችን የሚወዳደሩ አካላትን ማክበር፣ እነሱ የሚወዳደሩበትን የመወዳደሪያ መክበር መስመር መዘርጋት ሆነ ማለት ነው። ከዚህ ጋር ተያይዞ አብሮ ትልቁ ነገር ይህንን ሂደት የምናስረግጥ ከሆነ ለሱ የሚያስፈልጉ የሰብአዊ መብቶች፣ የፖለቲካና የዲሞክራሲ መብቶች መረጋገጥን ማስረጽ ያስፈልጋል። ከዚህ ውስጥ ትልቁና ዋነኛው የዜጎች የማሰብ ሐሳባቸውን በነጻነት የመግለጽ ያሳባቸው በሌሎች ሲሸነፉ የመቀበልንም ግዴታ ደግሞ ይገልጻል። ከዚህ ጋር የእምነት የመንቀሳቀስ በሕገ መንግስታችንም በዝርዝር የተቀመጡት የመወዳደሪያ ሐሳቦችን በነጻነት በአገሪቱ ውስጥ ተንቀሳቅሶ የመግለጽን፣ የዜጎች እኩል መሆናቸውን የማረጋገጥን፣ በሕግ ፊት እኩል የመዳኘት በሕግ ፊት እኩል መሆናቸውንና እኩል የሕግ ጥበቃና ያለ አድሎ የሚንቀሳቀሱበትን የፖለቲካ ስርዓት መገንባትን ይመለከታል። በመድረኩ ላይ ሌላ ሐሳብ ያቀረቡት ተመራማሪ መሐመድ አሊ ቡርሃን በኢትዮጵያ ያለው የዴሞክራሲ አተገባበር ችግር ያለበት ስለመሆኑ አንስተዋል። Is the Republic of Ethiopia የሚለውን ቃል መጀመሪያ ኢትዮጵያ የሚባል definition which means የኢትዮጵያ ብሔር ለምሳሌ እኛ የአማራ ብሔር፣ የትግሬ ብሔር፣ የኦሮሞ ብሔር ያለው ያመጣ ነው። መጀመሪያ ንዑሳን አብዝተን ነው ያመጣ ነው። ስለዚህ to discuss a democracy because it is principle Ethiopia Republic ኢትዮጵያ ወይም የኢትዮጵያ ብሔር ብለን ማሰብ ብንችልሮ ኢትዮጵያነት አንድ ብይን ያገኛል። ያ ብይን ደግሞ ዴሞክራሲ በአርጊመንት እንደዚህ በዲስከሽን የሚያድግና የሚዳብር ከመሆኑ ጋር ተያይዞ ያ ትርጉም ስራ የሚሆን መሆን መቻል አለበት። የኢትዮጵያ ብሔራዊ ምርጫ ቦርድ ኮሙኒኬሽን አማካሪ ሶሊያና ሽመልስ የዴሞክራሲ አንዱ ዋና መገለጫ የሆነው የህዝብ ተሳትፎን በተመለከተ ሐሳብ ሰንዝረዋል። ዜጎች በተደራጀ መልኩ የዴሞክራሲ ስርዓቱ ላይ አስተዋጽኦ ለማድረግ በጣም ገደብ እንዲኖራቸው አድርጓል። ለምሳሌ መደራጀት መብት ማውራት ይቻላል፣ መሰብሰብ፣ ፐብሊክ ጋዘሪንግ የመሳሰሉት ነገሮች። ከእያንዳንዳቸው መብቶች ላይ ሸርፈን የቀነስናቸው ነገሮች እንዳለ አጠቃላይ ተሰብስበው ተቋማዊ የሆነ የተቋማት ለዲሞክራሲ ስርዓቱ ያላቸውን አስተዋጽኦ በደንብ እንዲገድብ አድርጎታልና እሱ ደግሞ በነገራችን ላይ በመንግስታዊ ባልሆኑ ተቋማት፣ በሲቪክ ማህበራት፣ በሚዲያ በመሳሰሉት በምንላቸው ሳይሆኑ በራሳችንም ራሱ በመንግስት ተቋማትም በኩል ዴሞክራሲ ተቋማት የሚባሉ ተቋማት በቀደም ዶክተር እንዳለው በጣም እንዲንገዳገዱ፣ በአንድ በኩል ወይ አሰራር ችግር ይኖርባቸዋል ወይ በሌላ በኩል ደግሞ አቅማቸው በጣም ዝቅተኛ ሆኖ ደካማ ይሆናሉ። ከማህበረሰቡ ማግኘት ያለባቸውን ድጋፍ አያገኙም። ምክንያቱም በዛ በኩል ደግሞ ትንሽ የተሸረፈ የገደብ ነው ነገር አለ። ከሚዲያ ያንን ነገር አያገኙም። በሱም በኩል የተቀነሰ ነገር አለና ከእያንዳንዱ ነገር በትንሽ በትንሹ የተቀነሱት ነገሮች አንድ ላይ ተደምረው ተቋማዊ አሰራራችንንም በጣም ጠባብ አድርገውታል። በመድረኩ ላይ የተገኙት የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታይ ምናለ በኢትዮጵያ ገና ዳዴ እያለ ያለው የዴሞክራሲ ስርዓት ግንባታ በተፈለገው መጠን እንዲዳብርና እንዲጎለበት የህዝብ ተሳትፎ ከፍተኛ ሊሆን እንደሚገባ አንስተዋል። በዋናነት የተቀዳጀናቸው ስኬቶች የመላው የህዝባችን የጋራ ርብርብ ውጤቶች መሆናቸውን እንገነዘባለን። ህብረተሰቡ እየተገነባ ያለውን ታዳጊ ዴሞክራሲ በንቃት እንዲጠብቀውና በአግባቡ እንዲንከባከበው ብሎም የበለጠ ተጠናክሮ ማስቀጠል እንዲችል እንዲሁም እየገጠሙት ያሉ ፈተናዎችን በሆደ ሰፊነትና ርቆ አስተዋይነት በዲሞክራሲያዊ መንገድ በመነጋገር ለመፍታት ኢ ዲሞክራሲያዊ ተግባራትንና ህዝብን ከህዝብ የሚነጥሉ የፕሮፓጋንዳ ዘመቻዎችን በተደራጀ ኃይል በመመከት ለምንገነባው ሁላችንንም በእኩልነት የሚያስተናግድ የዲሞክራሲ ስርዓት እውን እንዲሆን ቁርጠኝነቱን እንዲያሳይ ለማስገንዘብ እወዳለሁ።